የመጣሁት ከፍቼ ነው። ከሰላለፍቼ ነው የመጣሁት። እግዚአብሔር ይመስገን። እኔ የምታወቀው ሰው በመስደብ እንጂ እግዚአብሔርን በመመስገን እኔ አልታወቅም። ትሳደቢያለሽ? በጣም አንደኛ ነኝ፣ አንደኛ እና እግዚአብሔር ያደረገልኝ ነገር ቢሆን እኔ ጴንጤን በፊት ድብድብ ባረጋቸው በጣም ደስተኛ አልወዳቸውም። ደብድበሽ ታውቂያለሽ? አላቅም፣ ግን ድንጋይ ወረውር ነበር። እሺ፣ እግዚአብሔር ይመስገን፣ ግን ዛሬ ከነሱ ጋር ነኝ። አጃቴ እና እግዚአብሔር ያደረገልኝ ነገር ቢሆን እኔ አረቄ በጣም ነው የምጠጣው። ጎበዝ ነኝ፣ አረቄ ጎበዝ ነኝ። እና እኔ ሰው ሞቶ ራሱ ለቅሶ ቤት ሲሄድ በኩባያ ነው የሚሰጡኝ እንደ ውሃ። እና ማንም ያገኛል። እና ባለፈ እኔ አልጠጣም ስላቸው ባይላንድ ነው ውሃ የጠጣሁት። ኧረ እሷ ሙድ ስትይዝ ነው አረቄ ነው ባይላንድ አሉኝ። ከዛ እኔ በጣም ጎበዝ ነኝ እና ቤተክርስቲያን ደግሞ አገለግላለሁ። ለስምንት ዓመት ምንጣፍ አንጥፌያለሁ። ፍቼ ላይ ታዋቂ ነኝ። ከዛ እኔ ጴንጤ ሆኛለሁ። የት ቤተክርስቲያን ነው ታነጥፊው? ሀብትዬ የሚባል ቤተክርስቲያን አለ እኛ ጋር። ሀብትዬ? አዎ። ይሄ ደግሞ አዲስ ነው፣ አበሻ ነው። እና ከዛ በኋላ አላነጥፍም እኔ ጴንጤ ሆኛለሁ። በአርባ ዓመትሽ በመሞቸሳ ጴንጤ ዛበራውን ገና ተጣላሽ አሉኝ። ከዛ በኋላ ችግር የለውም ይጣላኝ አልኩ እኔ። ከዛ እንደገጠመኝ በጣም አርቄ ጠጣ ነበረ እና የሆነ መንግስት ኮንትረር ሻይ ቡና እንዲሰራ ሰጠኝና ጴንጤና ልጅቷ። ከዛ ለምንድን ነው አርቄ የምጠጪው አለችኝ። እኔ ብዙ ታቦት ተስያለሁ ለተክልዬም ተስያለሁ አልሰማ ላይ ስትይ ከዛ ዘይት ብሰጥሽ ምን የወጡ ዘይት ነው አልኳት። ኧረ አይደለም የተጸለበት ነው አለች። ውይ እንኳን እሱ አይደለም እኔ አረቄ ከተወኝ ለምን ጴንጤ የፈለገ ነገር ይሁን ስላ ቆሽን ይሰጥሻለሁ መድኃኒቱን አለችኝ። እሺ አልኳት። ከዛ አንድ ቀን አረቄ ልግዛልሽ አለች። ለካ እሷ ጉድ ልትሰራኝ ነው። ከዛ በኋላ እሺ አልኩና አረቄ ሰጠችኝ። በሃይላንድ ጋር እዚህ እንዳትጠጪ ገብተሽ ጠጪ አለችኝ። እሺ አልኩና ገብቼ ስጠጣ ወደ ላይ አለኝ። እንደ ምንድን የዛሬ አረቄ ደግሞ የተበላሸ ነው ልጅቷ ልገለኝ ገዝታ ሰጠችኝ አልኩኝ። እኛ እዛ ጋር ቆማለች አሁን አለች አለች። አዎ እሺ። ከዛ በኋላ ጠጣው አመመኝ። ከዛ ጌታን ትቀበያለሽ ወይ አለች። ምንድን ነው ጌታ አስር ኬ ነው የምቀበለው ስላት፣ አይ አትቀልጂ። ከዛ ኬ ነው የምቀበል ስ እየተወጋ ሲ ውጋቱ ጋሽ አልኳት። እኔ በሆዴ ማለት ነው የተወጋ ምትለ ውጋቱ ጋሽ አልኳት። ከዛ በኋላ ሁሌ እኔ በጣም መቀናበት ነገር ቢሆን እሷ ጸጉር ቤት አላት። ጌታ የተመሰገነ ምናምን ስትለኝ፣ አንቺ ምንም ሳስሪ ነው እንደ ጌታ የምተመሰግኝ ስላት፣ አይ ጌታን እኮ ስላገኘሽ ብቻ አይደለም የምተመሰግኝ እናቴ፣ አንቺ የደላሽ ነሽ አልኳት። ከዛ ሁሌ በቃ ስራ ሳልሰራ 30 ብር 40 ብር እንኪ ባጃጅ ብላ ትሰጠኛለች። እና ስድስት ወር ምንም ስራ የለም በቃ ለእሷ ፍቅር ብዬ እየ ጸጉር በር ላይ እቀመጣለሁ፣ መዝሙር ትከፍታለች። ከዛ አንድ ቀን ስዘል፣ አንቺ አረቄ እንዳትጠጪ ብለሽ ለካ ትዘያለሽ እንደላ ራስሽ አልኳት። አረ እኔ ጌታ ፍቅር ስትለኝ ምን የእናንተ ጌታ የተለየ ነው እንዴ አልኳት። እዩ እንትን ሄኖክ ይባላል ወስድሻለሁ አለችኝ። ውይ እንደ ይሄ ሄኖክን ባየው አልኳት። አረ ተያዋለች ችግር የለውም አለችኝ። ከዛ የዛሬ ዓመት አካባቢ ነው ድንገት ነው ሳላስብ እኔ ምን እንደጠራኝ አላውቅም እንሂድ አልኳት ራስን ስቼ እውነትሽን ስለኛ። ከዛ መናሪያ አለ እዛ እንገናኝ አለችኝ። እኔ ቀሚሴ የለበስኩ ነጠላዬን ከላይ ለብሼ መጣን። ከዛ መጣን እዚህ ጌታ ተቀበል ዛሬ ተመሰገነ። እንኳን አረቄ አይደለም አሁን የሚጠጣ ሰው ባገኝ በደበድብ ደስ ይለኛል። ተገላገልሻ? በጣም ለምን ያህል ጊዜ ነበር ስትጠጪ ነበር? ሰላሳ ዓመት ቀላል ነው። በትንሹ ሰላሳ ዓመት ትንሽ ናት። ሰላሳ ዓመት? አይ ጌታ ነው እኮ እድሜ ሰጠሽ። የት አለች ልጅቷ? እቻት ምረት ትባላለች። ነይ እስቲ እናቴ። እና ሁለተኛ ነገር ጌታ እንኳን ጌታ ረዳሽ። በጣም ነው ውድ። እኔ ራስ ወድሻ ጌታን ሳቀኑ ላይ ደስ ይለኛል ስታገለግል። በጣም እግዚአብሔር ይባርክ። እኔ ማለት ቃላት የለኝም ላንተ ባይዘዊ። እግዚአብሔር ይባርክ። ተባረክ። አመሰግናል። እንዴት ጋበዝሻት? አረቄ? አረቄ በጣም ተወዳለች አረቄ። እሺ ባክሽን፣ ስራ የለም እኔ ገብቼ አረቄ ልጠጣ ትለኛለች። ዘጠኝ ሰዓት ሲሞላ ማለት ነው ከሰዓት አረቴ አይ ቆይ እጄ ልከምክም ነው የምትለኝ ራሱ ማለት ነው። እጄ ልከምክመው እንጂ ትለኛለች። 600 ነው የሚሆንባት የአረቄ ዕዳ ማለት ነው። 600 አለብኝ እጄ መክፈል አለብኝ ትለኛለች። እና እግዚአብሔር ነው የምልና አንድ ቀን ነብዬ ነው ጋር እንሄዳለን ነበረ ምላት እና ይሄ ነብዬ ነው ክምትሁን ባየሁት ምናምን ትለኝ ነበረ። እና እግዚአብሔር ባርካት። በአንተ የተባረከች ልጅን ያገኘች ሴት አለች። ልጅሽ ይወርዳል ተብሎ ከእሷ ጋር ነው እና እንደውም መታለች ለምስክርነት እሷ
እንሂድ ብለናት እዚህ መታ ነው ጌታን ተቀብላ ከዛም በኋላ በቃ አረቄ የሚባል ለሽታ ነው የምጠላው ሽታው ከጎኑ ከተቀመጠ ባጃጅ ውስጥ ቁጭ ብለን ወደ ላይ ሊለይ ነው ነው የምትለው አረቄ የጠጣ ሰው እንደ ስትል ማለት ነው። አሜን ጣራ ጋዲያስ አሜን። ያንተን አኖይንቲንግ ነበር እዚህ አኖይንቲንግ ስለነበረኝ እሱን አረቄ ላይ ጨምሬ ነበር እንትን ያልኳት ይሰጧት አልነገርኳትም ግን እንዴት እንዳወቀች ራሷ ነው። የተወጋ ነው አይ በእግዚአብሔር ቅባት አይ አይ ይሁን አይገባም ግን ዛሬ ራስህ ባለጠጋውን ታገኘው ሲያድና እና ስትጋብዣት አኖይንቲንግ ኦይል አርገሽ ነው ሰጠሻት? አኖይንቲንግ አርጌ ነበር ሰጠዋትና አረቄ ነው ምርት አረቄ ነው ጠጪ ነው ያልኳት። ምን ሰማሽ አለችኝ። እሷ ራሱማ በመስጋና የትናደላለች። በጣም በባዶ ላይ ሆኜ ጌታ ማመስገን ደስ ይለኛል ባዶ ይሞላልና ማለት ነው። እና አኖይንቲንጉን አርጌ ሰጠዋት ግን አልነገርኳትም እንዴት እንዳወቀች ራሱ አላቅም። አንቺ የሰጠሽ አረቄ እንዴት ነበር ስላት አይረባም አለችኝ። ጧት መጣ ራሱ ምንም አይረባም አለችኝ። ምን ነው አልኳት። እኔማ የኛ ሀገር አረቄ ነውና ቆንጆ ነው ብዬ ነው እንደውም የሰጠሁሽ ነበር ያልኳት ማለት ነው። እና አረቄውን ከተጠቀመ እንሂዳለች። አዎ እንሂዳለችኝ። በጣም ቸርች ነች ባይዘው እና ሁሌ እንሄዳለን። ውዱድ ቀስቃሽ ራሱ እሷ ሆነች። አሁን አሁን አንድ አመት ሞላት በጌታ። አዎ አንድ አመት ሞላት። አንድ አመት ከሶስት ወር ነው። እዚህ ነው ጌታን ያገኘችው። እዚህ ከመጣን በኋላ ነው አረቄው ራሱ ያስጠላት። ልጇ አለች አሁን በጣም ተስቸግርና በጌታ አባቲ እንድትጸልይላት ፈልጋለሁ ወደ ጌታ እንድትመጣና ዛሬ ሰክሰስ አይደል ስኬት አይደል? አዎ ተከናውኖላችሁ ነው እንት አሜን። ስለሷ ይቀርኛል ምስክርነት ማለት ያ 16 አመት ልጅ ናትና ድንጋይ ሳላስብ ታሰረችብኝ። ከዛ ታስራብኝ 25 አመት ተሰራለች። በቃ ብዙ አመት ነው የሚፈረድባት ምናምን አለኝ ማለት ነው። ከዛ ስራ መስራበት ቦታ ሄድኩና ልጅ ታሰረች ብዬ ያለከው ገና ሚካኤል ይቀጣሻል አለኝ አንዱ። ገና ሚካኤል ይቀጣሻል ሚካኤልን ከተሽ ገና ድሮም እኮ ፈጣሪ በሚወዱስ ልጅ ነው የሚመጣው አለኝ። በቃ ብዙ አመት ተሰራለች ምናምን በቃ ልጅሽ ብዙ ነገርና በሲም ጉዳይ ነውና ታቀለ ደሞ የዘንድሮን ጉዳይ እና ወደዛ ኬዝ ነበር ከተቱብኝ። በጣም አለቀስኩ። 18 ቀን ተፈረደባትና በጣም አለቀስኩኝ። ከዛ በኋላ ግራ ገባኝ። ከዛ ዳኞቹን አናግሬ የዛሬ ዳኛ ደሞ ሌባ ነው በብርን ጀኔ ዳሃን እንኬታ እንትቼ ነው ጉዳኛ ማናገረው አልኳቸው። ከዛ ምረት ልጄ እንደዚህ ምናምን እንደ የኖክ አምላክ ያለ ደሞ ሌላ ዳኛ አለች። ምን ላርግ ታዲያ ዛኒር ስላት አይ መሄድ አስፈልግም ለምስክርነት ትሄጃለሽ አለችኝ። ምን ላርግ ስላት በሶፍት እንትን አርጋ ሰጠችኝ። ያው የሚታወቀው ሽጉጡ ማለት ነው። ከዛ በኋላ በሶሷ እንግዲህ በጌታ አይደለችም ከኔ ጋር እንትናት አይጥና ድመት ነን። ከዛ በኋላ ሶፍቱን አርኩና ሲፉ አልኳት በቃ ይሄን እዚህ ጋር አቀባቢ ለማንኛውም ስላት ያዘይታችሁ እንዳይሆን አለችኝ። ታዲያ ምን አገባሽ ቢሆንስ አልኳት። ምን አገባኝ አለችና እንደዚህ ቀባባሽ ምናምን 25 የተባለችው ሴትዮ በ18 ቀን ተፈታችልኝ። እግዚአብሔር ስሙ ይባረክ። ክብር ለጌታ ይሁን አሜን። እና በፊት ማለት በጣም ጎበዝ ነኝ። ጠንቋይ ቤት ለመሄድ ቁጥር አንድ ነኝ ማለት ሳልናገር አላልፍም። ጠንቋይ ቤት ትሄጂ ነበር? ኧረ በኢየሱስም ጉዝጋዝ ይዤ ጉዝጋዝ ይዤ እና በሰይጣን ተስፋ የቆረጥኩበት ምክንያት ቢኖር ጓደኛ ያለችኝ። በሰይጣን ተስፋ ቆረጥሽ? የቆረጥኩበት ምክንያት ቆይ እነግርሃለሁ። እሺ። እኔ በጣም ነበር ማምነው። ከዛ በኋላ በጣም ጓደኛ የታመመችና ግቢ ውስጥ ጴንጤዎች አሉና የተከራዩት መጡና እንጸልልሽ ምናምን በቃ እንጸልይላት ምናምን። እዚህ ሰይጣኖች ደግሞ ጠንቋይ ቤት ያልዳነችው እናንተ ልታድኑ ደግሞ ሙጭ ልጮህብን መቀበረት ተሰጥቷት አሮጊቷን አልኩኝ። ከዛ ልጇ እንደው ምን ችግር አለ የጌታ ቃል ነው ስልሽ አንቺ ዝም በይ ሴትዮ በሰላም ትቀበርበት አልኳት። ከዛ እምቢ አልኳት። ሁለት ጴንቶች ነበር አባረርኳቸው። ያኔ እምቢ አልኩና ከዛ በኋላ ሄድኩም ጴንት እንትን ጠንቋይ ቤት ማለት አለ ደብተር የተባለበት ነው ወይ ጓደኛሽ አትሞትም ገና 81 ቀን ትኖራለች አለኝ። ደስ አለኝ። ከዛ እኔ ደግሞ 75 ዓመት ትኖራለች አለኝ። 70 ቀን ያሳድረውና ማለት ነው። ከዛ በኋላ ሄድኩና እኔ ለጓደኛ እሱማ ነግሮኛ እንደውም ጋቢ ታለብሽኛለሽ ብሎሻል ምናምን ስለ ደስ አለን የሆነ ዶሮ አዙራችሁ ምናምን ጣሉ አለን። ዶሮውን ማርቅ ይጣውን ማርቅ ሎሚ ምንም ፋንሽ አልቀረም አርግና ከዛ ገባ በቃ ገባ ነው ወደ ቤት። ከዛ በሳምንቱ ሞተች እሷ እግዚአብሔር ይመስገን ሳሞተች። ለእኔ ግን ቀና በረችልኝ።
ስለዚህ በሰይጣን ተስፋ ቆረጥሽ? አዎ የተወጋዩን። አሁን ኢየሱስ ቤትሽ ገባ። አሜን። ታሪክ ተቀየረ። አሜን። የልጅሽም ታሪክ ዛሬ ይቀየር። አሜን። ስኬት ዘሽ ነው የምትሄጂ። አሜን። ይሁን አለ። ሆነ። ተባረክልኝ። መጀመሪያ እግዚአብሔር ይመስገን ነው የመጣሁት ከፍቼ ሰላሊ ነው ከነሱ ጋር ማለት ነው። እኔ ሄልጅ አዚዬ ቆምኩት ሶስት ወር ጀምሬ ሲከታተል ነበረ እዛ ፍቼ ሆስፒታል። ከዛ እስከዛ 9 ወር ድረስ ሰላም ነው ምንም የለም ይሉኛል። ከዛ 9 ወር ጋብቼ መወለጃዬ ሲደርስ ሄድኩ። ቀጠሮ ነበረኝና ሲሄድ አይንቀሳቀስም ልጄ አልኳቸው። ከዛ ማታ ነበረ ከሰዓት ስለሄድኩ መሸና ዶክተሩን ጠሩ። አየኝና ደነገጠ። እስከዛሬ አልታየችም ወይ ለምን እስከዛ ቆያችሁ? ወይ 6 ወር ወይ 7 ወር ሊወጣ ነበረ ልጁ ትክክል አይደለም ማለት። ከዛ ደነገጥኩ። ምን ነው ጌታ ሆይ አልኩና ከዛ በቃ ነገ በጠዋት ነው ያሁን መሻ ባለቤትሽም ካለ ይዘሽና አለችኝና ገባሁ። ጠዋት 2 ሰዓት እንግዲህ መወለጃ ክፍል ያስገቡኝ መስሎኝ ገባሁ። ሲሄድ በቃ ይሄ ልጅ እንቅላቱ እንዳለ ውሃ ብቻ ነው መውጣት አለበት አይጠቅምሽም አለኝ። በኢየሱስ ስም አልኩት። ሌላ ምንም አላልኩም። ከዛ ለነሱ ለሱ ነው አስረዱት ብዙ ነገር አለ ምንም አልሰማሁም። በኢየሱስ ስም ውሸት ነው ይሄማ አይሆንም። እስካሁን ሲከታተል ቆይቼ መወለጃ ሲደርስ ይሄን ይናገራሉ ይሄማ የጠላት ስራ ነው በጌታ በኢየሱስም እኔ ላይ አይሰራም አልኩና ገባሁ። ከዛ ሰው ካላችሁ ዘመድ ጥሩትና ተወያዩና ተመለሱ እሷ ስለምትጎዳ ልጁ ማውጣት አለበት ተባል። ከዛ እሺ ብዬ ወጣሁ። እኔ በጌታ በኢየሱስም እስከ ቤት እስከምደርስ ድረስ በጌታ በኢየሱስም ይሄ ውሸት ነው እንጂ እውነት አይደለም ደግሞ አላወጣም። ጤነኛ ልጅ ነው እግዚአብሔር የሚሰጠኝ አላወጣም። ከፈለገኝ አብሮ ይሰዳልኩና ገባ። ከዛ ቲቪን ከፈትኩና ተንበርክኬ ያለቀስኩት። ጄፒኤስ ቲቪን የከፈትሽው? አዎ አዎ። ከፈትኩና ይሄ ነው ካብላክ እባክህ አውጣኝ እስከዚህ ድረስ ልጄን ወልዳለሁ ብዬ በጉጉት ስጠብቅ ጠላቴ ደግሞ ይሄን አወጀ። በጌታ በኢየሱስም አይሆንብኝም አልኩና ጸለኩ። ከዛ የግሉን ሄድኩት ክሊንትን ክሊኒክ አለ እዛ አካባቢ። አየኝና በደንብ ትንሽ ነገር ይታያል ግን ይሄና ላይ አይደለም ያስፈራ አይደለም መወለጃ ስለደረሰ ግዴታ መወለድ አለብሽ ግን ቤት ውስጥ እንዳትወልጂ ሂጂ እዛ ሆስፒታል አለ። ከዛ እሺ ብዬ 2 ቀን 3 ቀን ሳላድር በ13 ናሴ 13 የቡዌ ጠዋት ታኝቼው ጠዋት አመመኝ። ከዛ ሆስፒታል ሄድኩ። ዶክተሮቹ የሉም አንድ ዶክተር ብቻ ናት ያለችው። ከዛ ወረቀቱን ስትከታተል የነበረ አለች አመጣች። ስታመጣ ተጽፎበታል መውለድ አትችልም ኦፕሬሽን ነው ልጁ እንዳለ ጭንቅላቱ ትልቅ ስለሆነ አይቻልም ስለተባለ በጣም ተቆጣች። በቃ እንዴት እንዳረገች ተስፋ አስቆረጠች። ግን እኔ በጌታ በኢየሱስ ስም ነው ሙስጤ እስከ ዛሬ 9 ወር ሲከታተል ምንም አልሰማውም። ትናንትና ነው የነገረኝ ምንም ማድረግ አልችልም እግዚአብሔር እንዳረገኝ አርገኝ አልኳት። ራስሽ ጉዳይ እኔ አልጠየቅበትም አለች። ከዛ 30 ደቂቃ ውስጥ ሳልሞላ ልጄ ወለድኩ። እግዚአብሔር ይመስገን ክብር ይሁንለት። ከዛ ተደሰትኩ። በቃ ምሎ ጠፋብኝ። እሷ ግን ርር ነው አለችው። እድለኛ ነሽ ጌታ ምስክሬ። በቃ እኔ ገረመኝ በጣም ተሰማኝ። ምንድነው ያናደ በቃ አንቺ በቃ ፈራዋት ለመናገር ራሱ እሳት ሆነችብኝ። እነሱ ምን አርጉ መሳሪያ ባሳዩ የሆነው ምን አርጉ አንቺ እድለኛ ነሽ ገና ደግሞ ሊሆን አለች። በጌታ በኢየሱስም አይሆንም አልኳት። እና ይሄ ነው ምስክሬ። እግዚአብሔር ጌታ አረጋሽ ይሄው አከፍሽ ልጅ። አሜን አሜን አሜን። እና በህልሜ ደግሞ እጁን ጽና ስጸልይ አየውና ጸልይልኝ እጁን ጽና ስጸልይ ለታየው። አዎ ነይ በጌታ በኢየሱስ ስም ላዩ ላይ ቅባት አስቀምጥኩ። ያ መጻ ልጅ አይሰለጥንበት ክፉ አይነካው ይሁን አለ። ተባረክ።
አዜብ ባላለው። እሺ አዜብ እንዴ? ክብር ለጌታ ይሁን። አሜን። አሁን በጌታ ቤት በርትቻለሁ። እሰይ። እዚህ ቤት ስመጣ ፕሮፌት በር ላይ ድል ነው የተቀበለኝ። አሜን። ማመስገን የሚችል ሰው ቆሞ ጌታ ነው ያመስገን። ክብር ለጌታ ይሁን። አሜን። እኔ 2011 አካባቢ እዚህ ቤት ስመጣ ልጄ ቻናልህን አግኝቶ ነው ለመጀመሪያ ጊዜ የመጣሁት። በጣም ተጨናንቄ አድራሻውን ብቻ አንብቤ ሮጭ የመጣው ባለቀ ሰዓት ነው። እዛ ጋር ቆሜ መልእክት መጥቶልኝ ተቀብቼ ሄድኩኝ። እዚህ ገና ገብቼ ስቆ ጉዳይ አርብ ቀን ነበር የመጣሁት። ሰኞ ፍርድ ቤት ቀርብ ነበር፣ ፌዴራል ልደታ። ወዲያው እዚህ ስመጣ ጉዳይ ተዘጋ ማለት ነው። አመስግንልኝ ጌታ። የእግዚአብሔር ሰው ምን ነበር ሲያውጅ የነበረው? ምን ነበር እያወጀ የነበረው ቃል? እዚያ ሰዓት የተፈረደልሽ ጊዜ ከመፈረዱ በፊት እዚህ ስመጪ ምን ነበር ሲያውጅ የነበረው? ግንቦት ነው፣ ወረቀቱንም ይዤዋለሁ። ግንቦት ለግንባታ ይታወጅ ነበረ። አሜን። ግንቦት 10 ቀን ሳይሞላ ግንቦት 9 ኦሮሚያ ጠቅላይ ፍርድ ቤት ሰበታ ነው፣ እዚህ አዲስ አበባ ጠቅላይ ፍርድ ቤት ለእኔ ተወስኖ ተዘጋ። ክብር ለኢየሱስ። አሜን። ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በምትመለከቱት በዜል አካውንት እንዲሁም ከታች ኮሜንት ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል እስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። ጄፒኤስ ቲቪ ወርልድ ዋይድ።